የተወደዳችሁ የሰቨን ስፒሪት ፕሮግራም ተከታታዮች ሁላችሁንም በእያላችሁበት በራሴና ይሄን ፕሮግራም በእንደዚህ አይነት ደረጃ ተዘጋጅቶ ለእናንተ እንዲደርስ በሚያደርጉት የቴሌቪዥን ጣቢያው የስቱዲዮ ባለሙያዎች ስም ሁላችሁንም ሰላም ላችኋለሁ። ይህ በሰቨን ስፒሪት ቴሌቪዥን የተዘጋጀ ወደናንተ የሚደርስ የለት ምግብ የተሰኘ ፕሮግራማችን ነው። በዚህ ፕሮግራም እየተከታተላችሁ መረጃውን ለሌሎች ሰዎች እንድትሰጡ ሌሎች ሰዎች ደግሞ ይሄን ፕሮግራም እንዲያገኙ ሰዓቱን እየነገራችሁ እንደገና በቴሌቪዥን ያመለጣቸው በዩቲዩብ ሰብስክራይብ እንዲያደርጉ ላይክ ሼር እንዲያደርጉ በፌስቡክ በቴሌቪዥን ጣቢያው ፌስቡክ ገጽ እንዲከታተሉ በሌሎችም መረጃዎቹን እንዲያገኙ የምታረጉ ሰዎችን በዚህ አጋጣሚ በጌታ ስም ላመሰግናችሁ ፈልጋለሁ። ይሄንን ማድረግ እጅግ መልካም ተግባር ነው። ይሄንን ካልኩኝ ወደ ዛሬው መልእክት በቀጥታ እገባለሁ። ይህ የለት ምግብ የተሰኘው ፕሮግራማችን በጣም ለትንሽ ደቂቃ የሚነገር መጨረሻ ላይ ደግሞ በረከት ያለው የምትባረኩበት ነውና ምንም ነገር እያደረጋችሁ ከቤት ለመውጣት በዚህ ሰዓት ወደ ስራ የምትሄዱ ካላችሁ እየተዘጋጃችሁ ምግብ የምትበሉ ምግብ እየበላችሁ ልብስ የምትቀይሩ ልብስ እየቀየራችሁ ለማረፍ የገባችሁ ለማረፍ ዝግጅት ላይ ያላችሁ ደግሞ ለማረፍ ዝግጅት እያደረጋችሁ የምትሰሙት ያጭር ደቂቃ መልእክት ነው። ስለዚህ በምንም ሁኔታ ውስጥ ሆናችሁ መከታተል ትችላላችሁ። በዚህ የለት ምግብ ፕሮግራማችን ባለፉት ተከታታይ ቀናት የጀመረውን ቀጣይ ክፍል እግዚአብሔር ያዘጋጃል ወይም ደግሞ እግዚአብሔር የማዘጋጀት አቅም የድረስ ነው የሚለውን ነገር እያየን ነው የመጣ ነው። ዛሬ ቀጣዩን ክፍል ይዤላችሁ ቀርቤያለሁ። ይህንን ፕሮግራም ለመከታተል የቴሌቪዥን መስኮቶቻችሁን የከፈታችሁ ሰዎች ዛሬ የምናየው የመጽሐፍ ክፍል መዝሙር 103 ቁጥር 19 ላይ ያለውን ቃል ነው። አብረን በጋራ እናነበዋለን። መዝሙር 103 ቁጥር 19 ላይ እንደዚህ ይላል፣ እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግስቱም ሁሉን ትገዛለች። እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግስቱ ሁሉን ትገዛለች። እግዚአብሔር ታውቃላችሁ ያዘጋጃል የሚል ርዕሰ ጉዳይ ነው ያነሳነው። እግዚአብሔር በማዘጋጀት የበረታ አምላክ ነው። በማዘጋጀት የታወቀ ነው። እግዚአብሔር አዘጋጅ ነው። አስማተኛ አይደለም። እግዚአብሔር አስማተኛ አይደለም። አስማት እንዴት እንደመጣ ምንም መረዳት አትችሉ። አስማተኞች አሁን አጠገባችሁ የሚሰሩትን አስማት ምን ከምን አያይዘው እንደመጡ ልታቋ ትችሉ። እግዚአብሔር አስማተኛ አይደለም። እግዚአብሔር አዘጋጅ አምላክ ነው። እግዚአብሔር ሰሪ አምላክ ነው። እግዚአብሔር አዘጋጅቶ ነው የሚያመጣው፣ ሰርቶ ነው የሚያመጣው። እግዚአብሔር በአስማት ምንም የሚያመጣው ነገር የለም። አስማተኛ አይደለም እግዚአብሔር። እግዚአብሔር ጻድቅ አምላክ ነው። እግዚአብሔር ንጹሕ አምላክ ነው። እግዚአብሔር ቅዱስ አምላክ ነው። ሰማያት የእጆቹ ስራዎች ናቸው። ሰርቶ ነው ያመጣቸው። ተራሮችን በሚዛን መዝኖ ነው ያስቀመጣቸው። እጁ ሰማያትን ሰርታለች። ጣቶቹ ምድርን ሰርተዋል። እግዚአብሔር እየሰራ ነው ያመጣቸው። ፀሐይን፣ ከዋክብትን እጆቹ የእጆቹ ስራዎች ናቸው። ሰውን የፈጠረ ነው እግዚአብሔር። ሰውን በእጆቹ ያበጀ ነው እግዚአብሔር። በፍጹም እግዚአብሔር አስማተኛ አይደለም። የሚያስገርም አምላክ ነው እግዚአብሔር። እግዚአብሔር ካለቀ ነገር አይደለም የሚጀምረው። ሰርቶ ነው ወደ መጨረስ፣ ወደ ፊኒሽንግ ነገሮችን የሚያመጣው። ይገርማል እግዚአብሔር። ይህን ነው እያየን የመጣ ነው። የዛሬው ቃላችን ደግሜ ያነበዋለሁ። መዝሙር 103 ቁጥር 19 ነው እያነበብኩ ያለሁት። እግዚአብሔር ዙፋኑን በሰማይ አዘጋጀ። እግዚአብሔር ራሱ መቀመጫውን ዙፋኑን በሰማይ አዘጋጀ ይላል መጽሐፍ። አዘጋጀ፣ መንግስቱም ሁሉን ትገዛለች። መንግስቱ ሁሉን ትገዛለች። እንግዲህ እግዚአብሔር መንግስቱ ሁሉን ትገዛለች ከተባለ መጀመሪያ ሲሰራ ዙፋኑን ነው፣ መቀመጫውን ነው፣ መገኛውን ነው፣ የራሱን አካባቢ ነው። ወገኖቼ እግዚአብሔር ሰርቶ ነው ያመጣው። እግዚአብሔር ሰርቶ ነው ያመጣው። ዙፋኑን አዘጋጀ። እግዚአብሔር መቀመጫውን አዘጋጀ፣ የፍርድ ወንበሩን አዘጋጀ፣ መገኛውን አዘጋጀ፣ የእሱን አካባቢ እግዚአብሔር አዘጋጀ። በማዘጋጀት የታወቀ አምላክ። ከዚያስ መንግስቱ ሁሉን ትገዛለች። እግዚአብሔር ብድግ ብሎ ሁሉን እገዛለሁ አላለም። አዘጋጅቶ ነው መግዣው፣ አዘጋጅቶ ነው አቅሙን፣ አዘጋጅቶ ነው ስፍራውን፣ አዘጋጅቶ ነው መንበሩን። እግዚአብሔር ወገኖቼ አዘጋጅቶ ነው፣ ነጥቆ አይደለም፣ ሃይጃክ አድርጎ አይደለም። እግዚአብሔር በምንም መንገድ እግዚአብሔር ታውቃላችሁ፣ መንገዱ የጽድቅ ነው። እግዚአብሔር ዙፋኑን በሰማይ አዘጋጀ። ይሄ ነው አመራር፣ ይሄ ነው ብቃት፣ ይሄ ነው ጽድቅ፣ ይሄ ነው ቅድስና። የእኛ አምላክ መጀመሪያ ዙፋኑን ያዘጋጀው። መንግስቱ ሁሉን ትገዛለች። ወደ መግዛት ከመሄዱ በፊት አገዛዙን አዘጋጅቷል እግዚአብሔር። ስርዓቱን ዘርግቷል እግዚአብሔር። ሲስተሙን ዘርግቷል እግዚአብሔር። አካሄዱን አስቀምጧል እግዚአብሔር። አገዛዙን በደንብ እግዚአብሔር ኦርጋናይዝ አድርጓል፣ አደራጅቷል። የሚገርም ነው እግዚአብሔር።
ወገኖች እግዚአብሔር የሚገርም ነው። አጠፉ ምን ይነግራችኋለሁ? ዙፋኑ ሁሉን ትገዛለች። እግዚአብሔር ሁሉን ይገዛል። ማንንም ከጁ አመልጥም። ማንንም ምንም ማረግ አይችልም። ማንንም የሚገዛ ሁሉን የሚገዛ ነው እግዚአብሔር ዙፋን። እሱ በሰማይ ዙፋኑን አዘጋጀ። ከዚያ መንግስቱ ሁሉን ትገዛለች። ሁሉ ይገዛል። ሁሉ ለመግዛት የሚያስቡ ሁሉ እሱ ነው የሚገዛቸው። ከሱ ነው ትዛዝ የሚወጣው። ምክንያቱም ዙፋን በሰማይ አለ። የተዘጋጀ ዙፋን በሰማይ አለ። ምንም እንዳትፈሩ ወገኖቼ፣ ማንንም እንዳትፈሩ ወገኖቼ፣ ማንንም በምድር ላይ ማንንም እንዳትፈሩ። ዙፋኑን በሰማይ መጀመሪያ ያዘጋጀ አምላክ አለ። ከዛ ትዛዝ ከወጣ አለቀ። መንግስቱ አለና ሁሉን ትገዛለች። የሚገዙ ናቸው ሊገዙን እየሞከሩ ያሉት። የሚያስተዳድሩን የሚገዙ ናቸው። አለቆች የሚገዙ ናቸው ወገኖቼ። እነሱ አይደሉም የመጨረሻዎች፣ አይደሉም ሀያላን፣ አይደሉም የመጨረሻዎች፣ አይደሉም ልታመልኳቸው የምትፈልጉ፣ አይደሉም እነሱ የመጨረሻዎች። አጋንንቶች አይደሉም፣ ኃይል የሚገልጡ አይደሉም። እነሱ አይደሉም የመጨረሻ። ዙፋኑ በሰማይ ያለ አምላክ አለ። መንግስቱ ሁሉን ትገዛለች። እኔ እግዚአብሔር አምላኬ ስለሆነ አባቴ ስለሆነ ደስ ይለኛል። ለምን? እኔንም ሊገዙኝ የሚፈልጉትን ይገዛቸዋል፣ መንግስቱ ሁሉን ስለምትገዛ። ግን በጣም የእግዚአብሔር አሰራሩ የሚገርመኝ መንግስቱ ሁሉን ትገዛለች ሲባል ሁሉን በተዋረድ አደራጅቷል። እግዚአብሔር ስልጣንን የሚሰጥ እግዚአብሔር ነው፣ የሚሾም እግዚአብሔር ነው፣ የሚሽር እግዚአብሔር ነው። አሁን ያሉት እንኳ ባለስልጣናት፣ ሀያላን፣ ነገስታት እሱ ነው ያስቀመጣቸው። ስልጣን በቀር እንዲሁ አይገኝም። አሁን ያሉትንም የሾመው እሱ ስለሆነ መጽሐፍ ነው የሚለው። ክፉዎች ብትሏቸው፣ ደጎች ብትሏቸው፣ ጣልቃ ገቦች ብትሏቸው፣ በምንም ሁኔታ ውስጥ ያሉ እሱ ነው የሾማቸው። ለምን? እሱ በመጀመሪያ ዙፋኑን በሰማይ አዘጋጅቷል። መንግስቱ ሁሉን ትገዛለች። ይሄ መረሳት የለበትም። መጀመሪያ እግዚአብሔር ዙፋኑን በሰማይ አዘጋጅቷል። የሚገርም አምላክ ነው ወገኖቼ። ወደ ታች ሳንወርድ የላይኛውን ነገር በደንብ መረዳት አለብን። ላንብብላችሁ ቃሉን ደግሜ። እንዲህ ነው ያለው፣ መዝሙር 103 ቁጥር 19 እግዚአብሔር ዙፋኑን በሰማይ አዘጋጀ። እግዚአብሔር እጅግ ጠቢብ አምላክ፣ እጅግ ጻድቅ አምላክ መሆኑን የምታውቁት ወደ አገዛዝ አልመጣም፣ ወደ መግዛት አልመጣም። መጀመሪያ ያዘጋጀው ነገር አለ። እግዚአብሔር በማዘጋጀት የታወቀ አምላክ ነው። በመስራት የታወቀ አምላክ ነው። ነገሮችን በማቀናጀት የታወቀ አምላክ ነው። እግዚአብሔር ዙፋኑን በሰማይ አዘጋጀ። ይሄ እኮ ድንቅ ቃል ነው ወገኖቼ፣ ድንቅ ሪፖርት ነው፣ ድንቅ መረጃ ነው። አሁን እኔ እግዚአብሔር መጥቶ ይገዛል አይገዛም ከማለቴ በፊት ምን አደረገ እግዚአብሔር? በመጀመሪያ ነው ምን አደረገ እግዚአብሔር? እግዚአብሔር ዙፋኑን በሰማይ አዘጋጀ። እግዚአብሔር እዛ ጨረሰ፣ በቃ አሰራሩን ጨረሰ፣ አደራረጉን ጨረሰ፣ አመራሩን ጨረሰ፣ ነገሮችን መልክ ሰጠ፣ አዘጋጀ። እግዚአብሔር በተዘጋጀ ነገር ነው እንግዲህ መንግስቱ ሁሉን ትገዛለች። ያስጨነቋችሁን እሱ ይገዛል። የደገፏችሁን እሱ ይገዛል። ያሳደዷችሁን እሱ ይገዛችኋል። መግቢያ ቀዳዳ ያሳጧችሁን እሱ ይገዛል። የተጨነቃችሁ የምስራች ዛሬ ነግራችኋለሁ። እንዴት እንሆን ይሆን? ምን ይፈጠር ይሆን? ኧረ እንዴት ነው የምንሆነው? ግድ የለም፣ ሁሉን የሚገዛ መንግስት ከላይ አለ። ሁሉን የሚገዛ መንግስት፣ የተዘጋጀ መንግስት ከላይ አለ። ሂ ኢዝ አበቭ ኦል፣ ሂ ኢዝ ፋር፣ ሂ ኢዝ ምን ብዬ ልንገራችሁ? እግዚአብሔር ከላይ ዙፋኑን አዘጋጅቷል። ሂ ኢዝ ፋር አባቭ ይላል መጽሐፍ። ፋር አባቭ ወገኖቼ፣ ከሁሉ በላይ እግዚአብሔር መረዳቱን ይስጣችሁ ወገኖቼ። እግዚአብሔር ማስተዋሉን ይስጣችሁ። እግዚአብሔር መረዳቱን ወደ እናንተ ያምጣ። በጣም የሚገርም ቃል ነው። ምን አለ? እንዲህ አለ፣ እግዚአብሔር ዙፋኑን በሰማይ አዘጋጀ። እግዚአብሔር ዋናውን ስራ ቀድሞ ነው የሰራው። እግዚአብሔር ዙፋኑን በሰማይ አዘጋጀ። የሚያዘጋጀ አምላክ ነው። ምን አዘጋጀ? ዙፋን፣ ስርዓት ዘረጋ። እግዚአብሔር አገዛዝ ዘረጋ፣ መንግስት ዘረጋ፣ ስርዓት ዘረጋ። ህግ ከጽዮን ነው የሚመጣው። ህግ ከዚያ ነው የሚወጣው። ህግ ከሰማይ ነው የሚወጣው። ከተዘረጋው ስርዓት ነው የሚመጣው። ከዙፋኑ ነው የሚመጣው። እግዚአብሔር ያንን አዘጋጀ። ከዛስ መንግስት ሁሉን ትገዛለች። ከዛ በኋላ አልገዛም ማለት አይቻልም። በምንም ደረጃ ያለ ምድር ላይ አልገዛም ማለት አይቻልም። ከሰማይ በታች አልገዛም ማለት አይቻልም። ለምን?
ያ የተዘጋጀው መንግስት ሁሉን የመግዛት ኦቶሪቲ አለ። ለምን? አደረጃጀቱ እንደዛ ነው። ሲስተሙ እንደዛ ነው። እግዚአብሔር ያዋቀረው እንደዛ ነው። አምላክ መጀመሪያ ያዘጋጀው ያንን ስርዓት ነው። እረፍዷል። አሁን ማንንም በማንንም ላይ መሰልጠን አይችልም። ሁሉን የሚገዛ መንግስት መጀመሪያ በሰማይ ሴት ተደርጓል። እንዳትሰጉ ወገኖች፣ ይሄን አጣለው ይሄን ላላገኝ ይችላልው እግዚአብሔር አያየኝም። በፍጹም በቃ ተጎዳው። በእንደዚህ አይነት ነገር ውስጥ ሆኜ ተጎዳው። እንንትና ጎዱኝ፣ ይሄ ስርዓት ጎዳኝ፣ ይሄ አመራር ጎዳኝ፣ እንንትና ጫና አረጉብኝ፣ ይሄ ሀገር በዚህ ሀገር ላይ ጫና ፈጠረ። ሊፈጠር ይችላል፣ ግን ይሄን ሁሉ የሚገዛ አለ። ሁሉን የሚገዛ መንግስቱ ሁሉን ትገዛለች። ስለዚህ የሁሉ የበላይ አለ፣ የሁሉ የበላይ አለ። መንግስቱ ሁሉን ትገዛለች። እግዚአብሔር ስሙ ይባረክ። ሁሉን የሚገዛ መንግስት አለ። ልክ ነው። መንግስታት ምድር ላይ አሉ፣ ነገስታት ምድር ላይ አሉ። ሁሉን የሚገዛ ዙፋን ግን ላይ አለ። መንግስቱ ሁሉን የምትገዛ አምላክ ግን መረሳት የለበትም። ልክ ነው። የሆነ ቦታ ሆነ ልንገዛ እንችላለን። የሆነ ቦታ ሆነ ልናስተዳድር እንችላለን። የሆነ ቦታ ሆነን የፈለግነውን ልናደርግ እንችላለን። ግን ይገርማችኋል፣ ከተሰመረው እንዳናልፍ የሚያደርግ ግን ሌላ የተዘረጋ ከሁሉ በላይ አለ። ከላይ የሚመጣው ከሁሉ በላይ ነው። ነገር እኮ ዝም ብሎ አይቀጥልም። ነገር ዝም ብሎ አይቀጥልም። እንደፈለጉ እየሆኑ መሄድ አይቻልም። አገዛዙ የኔ ነው፣ አመራሩ የኔ ነው፣ እኔ ነኝ መስሪያ ቤቱን የምመራው፣ እኔ ነኝ አገሩን የምመራው፣ እኔ ነኝ ሲስተሙን የምመራው፣ እኔ ነኝ ዓለም ላይ እኔ ነኝ ተጽዕኖ የፈጠርኩት። እኛንን መሳሪያ ያለን እኛንን ይህን የምናደርገው 20 ዓመት እንገዛለን፣ 30 ዓመት እንገዛለን፣ የ50 ዓመት እቅድ ነው ያለን ማለት ይቻላል። ችግር የለም። ዘላለማዊ መንግስት ግን ከላይ አለ። በ50 ዓመት አትገድቡት። 27 ዓመት አይደለም እድሜው ከላይ ያለው መንግስት። የ30 ዓመት አይደለም የእሱ እቅድ። የ10 ዓመት አይደለም። የ50 ዓመት አይደለም። ወይም ደግሞ ማን ይነቀንቀናል አይደለም። መጀመሪያ በጽድቅ የተሰራ ዙፋን አለ። እግዚአብሔር አስገራሚ አምላክ ነው ወገኖቼ። ከማዕበሉ ላይ አይናችሁን አንሱ። ሁሉን የሚገዛ አምላክ ዙፋኑን መጀመሪያ አዘጋጅቷል። መጀመሪያ የተዘጋጀ ዙፋን አለ። ያ ዙፋን ሁሉን ይገዛል። ዛት ሲት አለቀ በቃ። መንግስቱ ሁሉን ትገዛለች። ለምን እፈራለሁ? ለምን እፈራለሁ? ሞት አልፈራ፣ ስቃይ አልፈራ፣ ችግር አልፈራ፣ ደስታም እንትን አያስተኝም። ያለው የሚመጣው ልዩ ፍጥረት ምንም ነገር በእኔ ላይ ተጽዕኖ አይፈጥርም። ለምን? አንድ ነገር ገብቶኛል። በሰማይ በመጀመሪያ የተዘጋጀ ዙፋን አለ። ያ ዙፋን ሁሉን ይገዛል። እግዚአብሔር በመጀመሪያ ዙፋኑን አዘጋጀ በሰማይ አለ። መንግስቱ ሁሉን ትገዛለች። አልቋል በቃ ወገኖች፣ አልቋል። ሌላው እንቅስቃሴ ምንም አይደለም ለእኔ ምንም አይደለም። ያኛውን ዙፋን ሳስብ ምንም አይደለም ለኛ ወገኖቼ። የጊዜው መከራችን አለ ሊገለጥ ካለው ክብር ጋር ስናስተያየው ምንም እንዳልሆነ እናስባለን። ያልፋል፣ ሁሉ እያየን ነው። ያልፋል፣ ስድቡ ያልፋል፣ ጭንቀቱ ያልፋል፣ ረሃቡ ያልፋል፣ ጫናው ያልፋል። ለምን? ከላይ ሁሉን የሚገዛ መንግስት አለ። የጽድቅ መንግስት መከፈቱ አይቀርም። የጽድቅ መንግስት መፍረዱ አይቀርም። ያ ነው የመጨረሻ ኦቶሪቲ። ከዛ ትእዛዝ ከወጣ አለቀ ወገኖች። ከዚያ መመሪያ ከመጣ አለቀ። ለምን? ያ ሁሉን ስለሚገዛ፣ ሁሉን ስለሚገዛ አንድ ትእዛዝ በቂ ነው። አንድ ትእዛዝ፣ አንድ ኦርደር በቂ ነው። ስለዚህ ወገኖቼ እንዳትሰጉ። ይሄን አጣ ይሆን፣ ይሄን አላገኝ ይሆን፣ እንዲሆን ቀር ይሆን፣ የኔ ነገር እዚጋ ያበቃ ይሆን፣ እንዳትሰጉ። በላይ ዙፋን አለ። በመጀመሪያ እግዚአብሔር መንግስቱን በሰማይ አዘጋጅቷል። መንግስቱ ሁሉን ትገዛለች። ያስጨነቃችሁን ትገዛለች። ያባረራችሁን ትገዛለች። ጥግ እንድትይዙ ያደረጋችሁን ትገዛለች። የማትገዛው የለም። እንኳን አባቴ ዙፋኑ በሰማይ መጀመሪያ ተዘረጋ። እሱ ሳስብ እጽናናለሁ። ሂ ኢዝ ጋድ። እሱ ነው የመጨረሻው ባለሥልጣን። ያ ዙፋን ነው የመጨረሻው ዙፋን። እዛ የተነገረው ያለምንም ከልካይ ተፈጻሚ ነው። ይሄ ነው። ስለዚህ እግዚአብሔር ያዘጋጃል ብለን ስንናገር ይሄ ነው እግዚአብሔር። እኛ የምናመልከው እግዚአብሔር ይሄ ነው። የእኛ አምላክ ይሄ ነው። ዙፋኑን መጀመሪያ በሰማይ ያዘጋጀ ገና መጀመሪያ
ገና መጀመረ አንዳንድ ጊዜ ሰዎች እግዚአብሔር በመጀመሪያው ሰማይና ምድርን ፈጠረ ሲባል ከዚያ ጋር የጀመረ ይመስላቸዋል። አይ ይሄው ዳዊት ነገረን ምን አለ? እግዚአብሔር ዙፋኑን በሰማይ አዘጋጀ መንግስቱ ሁሉን ትገዛለች። እግዚአብሔር መጀመሪያ ስርዓቱን ሰርቶ ጨርሷል። አሰራሩን አደረጃጀቱን ሲስተሙን ጨርሷል። እግዚአብሔር በቃ ህግ ከዛ ነው የሚመጣው፣ ትዛዝ ከዛ ነው የሚመጣው፣ እውነት ከዛ ነው የሚመጣው፣ የመጨረሻው ትዛዝ ከዛ ነው የሚወጣው። እግዚአብሔር ተናገረ የማይፈራ ማን ነው? እግዚአብሔር ተናገረ አልታዘዝም የሚል አንበሳ ገሳ የማይፈራ ማን ነው? አለመጽሐፍ ኖ የሚል ማን ነው? ማንም እግዚአብሔርን መቃወም አይችልም። እግዚአብሔርን የሚቃወሙ እግዚአብሔርን የሚጣሉ ይደቃሉ፣ ከእግዚአብሔር ጋር የሚጣሉ ይላል። ወገኖች ያ የመጨረሻው ትዛዝ ነው። ምንም ነገር እንዳትፈሩ፣ የማንንም ዛቻ የማንንም ስድብ የማንንም ተቃውሞ እንዳትፈሩ። የጸና ዙፋን ከላይ አለ። እሱ ምን አለ ነው? ከዛ ምን አይነት መመሪያ ወጣ ነው? ያ መንግስት ሁሉን ስለሚገዛ ሁሉን ስለሚገዛ። እግዚአብሔር መልካም አባት ነው ወገኖች። እግዚአብሔር ድንቅ አምላክ ነው፣ የሚገርም አምላክ ነው። እሱ በመጀመሪያ በሰማይ ዙፋኑን ያዘጋጀ አምላክ ነው። መንግስቱ ሁሉን ትገዛለች። እያየን እንሄዳለን። ከዚህ በኋላ የእሱ መንግስት እንዴት እንደሚገዛ እናያለን። እንዴት በመካከላችን እንዴት ምድራችን ላይ እንደሚገዛ እንዴት እግዚአብሔር ገዥነቱን ሊትራሊ እንዴት እንደሚያረጋግጥ በግልጽ እንደሚያረጋግጥ አብረን እናያለን። ዙፋኑ ታውቃላችሁ፣ ያ በሰማይ ያለው መንግስቱ ሁሉን ትገዛለች። ይሄ አሁን ያለው ወሬ፣ ሁካታ፣ ተቃውሞ፣ ሚዲያው፣ ምኑ፣ ይሄ ሁሉ ነገር ባለበት ነገር ግን ሁሉን የሚገዛ እላያለሁ። መንግስቱ ሁሉን ትገዛለች። እሱ ሲገዛ ያውቅበታል። ማ መቼ እንደሚያቆም ያውቃል። እግዚአብሔር በማ ላይ መቼ ትእዛዝ እንደሚወጣ፣ በማ ላይ እንደሚፈረድ፣ በማ ላይ ውሳኔ፣ ያ መንግስት ያውቃል። ወገኖቼ እንዴ ዝቅ ብለን እንኳ መንግስታትን እኮ አየን። አንድ አገር በአንድ አገር ላይ ሲወስን እኮ አየን። አንድ አገር በአንድ አገር ላይ ማዕቀብ ያደርጋል። አንድ አገር አንድን አገር ያሳድዳል። አንድ ቡድን አንድን ቡድን ያሳድዳል። ይሄ እኮ የምድር ስርዓት ነው። የእኛ ሀገር ብቻ ሳይሆን በየሀገሩ ያለ ነው። ስለ እኛ ሀገር ፖለቲካ አይደለም እያወራ ያለሁት። ዓለም እዚህ ውስጥ ነው ያለችው። በየቦታው መንግስታት አሉ፣ የወደዱትን እያደረጉ ነው። ግን የሚገርማችሁ ሁሉን የሚገዛ መንግስት ግን እላያለ። እሱን ነው አያችሁ ማወቅ። እግዚአብሔር ደግሞ ያንን አገዛዝ መጀመሪያ አዘጋጅቷል። ይሄ ነው የእግዚአብሔር እንግዲህ ትልቁ የማዘጋጀት አቅም። ዙፋኑን በሰማያት አዘጋጀ። እግዚአብሔር መጀመሪያ ጨርሷል፣ መጀመሪያ ጨርሷል። አሁን ከዚያ በኋላ ያለው ከሰማይ በታች በቃ ሊያስገርመን፣ ሊያስጨንቀን፣ ሊያነጋግረን ይችል ይሆናል። ነገር ግን እግዚአብሔር ሁሉን ነገር ፈጽሞታል። እግዚአብሔር ዙፋኑን በሰማያት አዘጋጀ፣ መንግስቱ ሁሉን ትገዛለች። በፍጹም ከእግዚአብሔር የሚያመልጥ ጉዳይ የለም። ሁሉን እግዚአብሔር ይፈታል። እሱ ነው የመጨረሻው ባለስልጣን። የእሱ ዙፋን ነው የመጨረሻው ዙፋን። ስለዚህ ሰዎች አትፍሩ። ይሄን አጣለሁ፣ ይሄን አላገኝም፣ እንዲሆኝ እቀራለሁ፣ አገሬ እንዲህ ትሆናለች፣ ቤተሰቦቼ እንዲህ ይሆናሉ፣ የኔ እድል ፈንታ ይሄ ነው። አትጨነቁ። ሁሉን የሚገዛ ዙፋን በሰማይ አለ፣ አምላክ አለ፣ በሰማይ አምላክ አለ። ወገኖቼ በሰማይ የራሱ አገዛዝ ያለው መንግስቱ ሁሉን የምትገዛ ጌታ አለ። ባርካችኋለሁ በናዝሬቱ በጌታ በኢየሱስ ክርስቶስ ዙፋኑን በሰማያት ያደረገ መንግስቱ ሁሉን የምትገዛ ጌታ በጌታ በኢየሱስ ስም ጉዳያችሁን ይቀበላችሁ፣ ይፍረድላችሁ፣ በጉዳያችሁ ላይ ጣልቃ ይግባ። ትእዛዝ ከዚያ መንግሥት ወደዚህ ወደ እናንተ ጉዳይ ይምጣ። በናዝሬቱ በጌታ በኢየሱስ ስም የእናንተን ጉዳይ የሚከታተል መልአክ ይላክላችሁ፣ እጁ ከእናንተ ጋር ትሁን። በናዝሬቱ በጌታ በኢየሱስ ስም መንግሥቱ ሁሉን ትገዛለችና በሁሉ ጉዳያችሁ ላይ ትገለጥ፣ በሁሉ ጉዳያችሁ ላይ እጁ ይምጣ፣ በሁሉ ጉዳያችሁ ላይ ትእዛዝ ይምጣ፣ በሁሉ ጉዳያችሁ ላይ እግዚአብሔር ቃሉን ይስጣችሁ። ልዑል ቃሉን ሰጠ ተብሏልና በጌታ በኢየሱስም ሁሉን የሚገዛ አምላክ በእናንተ ጉዳይ ላይ ቃሉን ይስጥ። የእሱ ቃል ይምጣላችሁ፣ የእሱ ትእዛዝ ይምጣላችሁ። በጌታ በኢየሱስም ይግባኛችሁን ይቀበላችሁ፣ ጸሎታችሁ ይሰማላችሁ። እግዚአብሔር ይፍረድላችሁ፣ የሁሉ ዳኛ ይበይንላችሁ። ኬዛችሁን ከሰዎች ይንጠቃቸው፣ ከነገሥታት ይንጠቃቸው፣ ከሴት ከተወለዱ ነጥቆ እሱ ይመልከትላችሁ። የላይኛው መንግስት የመጨረሻውን ትእዛዝ በእናንተ ጉዳይ ላይ ያስተላል። የመጨረሻ ፍርድ የፈለጋችሁ ሰዎች እግዚአብሔር ራሱ ተገልጦ ይፍረድላችሁ። ያ በሰማይ ያለ ዙፋን ስለ እናንተ ይንቀሳቀስ። ከዚያ ትእዛዝ ይውጣ። የማይከለከለው የመጨረሻው ቃል ስለ እናንተ ከዚያ ይውጣ። በምንም ጉዳይ ላይ
በጠየቃችሁት በየትኛውም ጉዳይ ላይ መንግስቱ ሁሉን ትገዛለች ተብሏልና ሁሉን ከሚገዛው ከዚያ መንግስት ትዛዝ ለናንተ ይውጣ አፈጻጸም ለናንተ ይውጣ የመጨረሻው ቃል ከላይ ይገለጥ በጌታ በኢየሱስ ክርስቶስም ይሄን የሚቃወም ለዘላለም አይሳካለት ጠላቶቻችሁን እግዚአብሔር ፈጽሞ ያጥፋቸው ወደናንተ መቅረብ አይቻለው ሁሉን ትገዛለች የተባለች የእግዚአብሔር መንግስት በእናንተና በቤታችሁ ላይ ትገለጥ በቤተሰባችሁ ላይ ትገለጥ በመድራችሁ ላይ ትገለጥ በሥራ ገበታችሁ ላይ ትገለጥ በአገራችሁ ላይ ትገለጥ በምትኖሩበት አካባቢ ይገለጥ የዚህ መንግስት ትዛዝ እለት እለት ይውጣላችሁ እግዚአብሔር ከማንኛውም ከምትፈሩት ነገር ከራሱ መንግስት ትዛዝ አውጥቶ ወደ ረፍት ያምጣችሁ በረፍቱ ዘንድ ይምራችሁ ዛሬ ይህን ቃል የሰማችሁ ሰዎች በጌታ በኢየሱስም ቃሉ መጽናኛችሁ ይሁን በነገር ሁሉ ተከናወኑ ነገራችሁ ሁሉ ይፈታዘን አንድ ትዛዝ ሁሉን ከሚገዛ አምላክ ወደ እናንተ ይለቀቅ ይከናወንላችሁ የሰማችሁት ቃል በእምነት ከእናንተ ጋር ይዋሃድ እግዚአብሔር እናንተና ቤታችሁን ከመልካም ነገር አያሳጣ የዛሬው ቃል በውስጣችሁ ለዘላለም ታትሞ ይቀመጥ በውስጣችሁ 60 አፍራ 70 አፍራ 100 አፍራ ይጥቀማችሁ ከእናንተ ጋር ይዋሃድ ውጡና ተከናወኑ በጌታ በኢየሱስ አሜን የተወደዳችሁ የፕሮግራማችን ተከታታዮች የዛሬውን የለት ምግብ ፕሮግራም እዚህ ላይ አጠናቀናል ነገ በተመሳሳይ ሰዓት የዚህን ቀጣይ ክፍል ይዤ ተመልሰን እንገናኛለን በእያላችሁበት መልካም ጊዜ ይሁንላችሁ በኢየሱስ ስም አሜን